አይደለም። ሼፍሚያ ነኝ። ዛሬ የምሰራላችሁ ላዛኛ ነው። ዛሬ በዚህ ቀን ነው ላዛኛ የምሰራላችሁ። መጀመሪያ የምትጣፍጥ ስጎ ላደርጋለሁ። አሁን የላዛኛ ቂጣ ላደርጋለሁ። ቀቅያለሁ። ዙሪያው ላደርጋለሁ። ቆንጆ አልጋ ነው የሚመስለው። ስጎ ላደርጋለሁ ደግሜ። ስጎና ክሬም አሰራር በሌላ ቪዲዮ ላሳያችኋለሁ። አሁን ክሬም ላደርጋለሁ። አሁን ቺዝ ልትደረግ ትጥማለች። ብዙ ቺዝ ያስፈልጋታል። ኮሜንት ላይ ስንት ዓመትሽ ነው ልትጠይቃላችሁኝ? እኔ 5 ዓመቴ ነው። እኔ ኤአይ አይደለሁም። ኤአይ ልትላላችሁ እኔ አያችሁ ኤአይ አይደለሁም። አሁን ወደ ስራ ደግሜ ላዛኛ ቂጣ ላደርጋለሁ። አሁን ስጎ ላደርጋለሁ። የት ነው የምትኖሩኝ ብላችሁኛል። እኔ የምኖረው ኢንግላንድ ነው። አሁን ደግሞ ልስራ። አሁን ክሬም ላደርጋለሁ። ዩቲዩብ አለሽ ብላችሁኝ ነበረ። አዎ ዩቲዩብ አለ። እዚህ ጋር አስቀምጥላችኋለሁ። አሁን ቺዝ ላደርጋለሁ። ሞሶሬላ ሞሶሬላ። አሁን መልሼ ቂጣ ላደርጋለሁ። ትምህርት ቤት ገብተሻል ብላችሁኝ ነበረ። አዎ አንደኛ ክፍል ገባው። እናንተ ስንተኛ ክፍል ናችሁ? እንደኔ አንደኛ ክፍል ናችሁ? አሁን የመጨረሻ ነው። ስጎና ክሬም እና ቺዝ ላደርጋለሁ። ጨርሻለሁ። ወደ ኦቨን ያው ደርሶልኛለች። ሽታው ልትጥማለች። አሁን ገልብጬ ላሳያችሁ። ወይኔ ከፍቼ ልየው። በጣም ያምራል። የዘሮት ላዛኛ ትልቅ ገንፎ አትመስልም? አሁን ጎርሼ ላሳያችሁ። ስጎና ክሬም አድርጌባታለሁ ልትቀመስ። እኔ ስጎ ልትወዳላችሁ? እኔ ልወዳለሁ። በጣም ነው የሚጥመው። በጣም ውስጡ ልስልስ ነው ያለው። አሁን ልዝገመው እንዴት እንደሚጥም። ያሚ ዴሊሽስ። በጣም የምታውጡ ብቻችሁ ስራ አትፈልጉ ካለ ኮሜንት ላይ ጻፉልኝ። ኮፒ ሼር አድርጉ። ከፈለጋችሁ ፎሎ አድርጉ። ባይ